ያደረግኩት በቀደም ተጠምቄ ሃይማኖቷን ቀይራ ለወንድ ብላ ለወንድ ልጅ ቀለበት ገዝታ ላልከው እኔ ወርቅ ሰላም ጤና ይስጥልን ቤተሰቦቻችን፣ እንዴት ናችሁ? ሰላም ነው? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ የተንቢ ነው። ለምለም የተንቢ እንግዲህ በጣም አስገራሚ የሆነ መልስ ሰጥታለች። ሰሞኑን በጣም መነጋገሪያ ሆና ነበረ። አንድ የሆነ ሰው እንግዲህ አስደምጣችኋለሁ። የጋብቻ ቀለበት ወርቅ ገዝታ የተንቢ በብዙ ነገር ነው የተጎዳች። እምነቷን ቀይራ ነበረ፣ ሙስሊም ሆና ነበረ። እሱ ልጁ በፍጹም አላደርገውም ነው ያለው። ይሄ ሰውዬ እንግዲህ እንደሰማችሁት ስለ እሷ በጣም ብዙ ነገር ነው ያወራው። የተንቢ እንግዲህ በአረብ ሀገር እየሰራች ወደ 9 ዓመት አካባቢ እንደቆየች ራሷም ተናግራለች። ከዛ በኋላ የአረብ ሀገር ኑሮ በቃኝ፣ እስካሁን ድረስ ሰርቻለሁ፣ ጠንክሬ እየሰራው የሚያስፈልገኝን ብር ስለሰራው ከዚህ በኋላ ሀገር ቤት ገብቼ የራሴን ስራ እየሰራ የራሴን ኑሮ ነው መኖር የምፈልገው። በቃ ስራ ፈልጌ የሚያዋጣኝን የስራ አይነት ፈልጌ ስራለሁ እንጂ ተመልሼ ወደ አረብ ሀገር አልመለስም ብላ ጠቅልላ ወደ ሀገራችን ወደ ኢትዮጵያ እንደገባች እናውቃለን በቅርቡ። ነገር ግን ከዚህ ወደ ሀገር ቤት ከመግባቷ ጋር ተያይዞ ልጁ እንደሰማችሁት የተንቢ ስትገባ ኢትዮጵያ ውስጥ የጎንደር ልጅ የሆነ ፍቅረኛ አላትና እሱን ልታገባው ቀለበት ገዝታ የወርቅ ቀለበት በውድ ገዝታ ከዛ በኋላ ደግሞ ሀገር ቤት ሄዳ ለፍቅረኛዋ ከጎንደር አዲስ አበባ ድረስ መጥቶ አዲስ አበባ ላይ ተንበርክኮ ታገብኛለሽ ወይ ጥያቄ እንዲጠይቃት ጠየቀችው ፍቅረኛዋን። የእሷ ፍቅረኛ ደግሞ በዚህ ነገር አልስማማም ብሎ እምቢ አላት። ኤርፖርት ድረስ መጥቶ አልተቀበላትም። ስለዚህ በዚህ ምክንያት ሞራሏ ተጎድቷል። ገንዘቧን አታለች፣ ሞራሏንም አታለች እና በጣም ተጎድታለች ብሎ ተናግሮ ነበረ። እንደውም ሲናገር ምንድነው ወርቁስ ትሸጠዋለች፣ በሯን ማግኘት ትችላለች። ነገር ግን ሞራሏ በጣም ከባድ የሆነ የሞራል ውድቀት ደርሶባታል ብሎ ተናግሮ ነበረ። እንግዲህ ለዚህ ሁሉ ለልጁ ንግግር የተንቢ መልስ ሰጥተዋለች ማለት ነው። በጣም አጥጋቢ መልስ ነው የሰጠችው። እሷ እንደተናገረችው ከሆነ አገር ቤት ስትመጣ ጠቅልላ የመጣችው ስራ ልትሰራ ነው። አረብ ሀገርም ሆና ጠንክራ ስራዋን ስትሰራ እንደነበረ እና የዚህ አይነት ፍላጎትም ትዳር በእርግጥ እሱ እንዳለው ፍቅረኛ አላት፣ እሷም አምናለች ፍቅረኛ እንዳላት። ነገር ግን ፍቅረኛዋ አገር ቤት እንዳልሆነ አንዳንዴ አገር ቤት ውጭ እያለ አሁን ውጭ አገር እንደሚገኝና ሁሉ ነገር ሲስተካከል አብረው መኖር እንደሚጀምሩ ተናግራለች ማለት ነው። እንግዲህ እሷ እንደተናገረችው እኛም ሁላችንም እንደምናውቀው ለምለም የተንቢ በዩቲዩብ ቻናሏ በጣም ብዙ ፎሎወር አላት። አረብ ሀገርም ሆና እንግዲህ ብዙ ተከታይ አላት፣ ብዙ ትታወቃለች። አረብ ሀገርም ሆና ብዙ ሰዎችን ትመክራለች። ገንዘባቸውን ለወንዶች ሀገር ቤት ዝም ብለው እንዳይልኩ እንዳይታለሉ ሁሌ ስትመክር ነው የምሰማት። በተደጋጋሚ እንደዚህ የምትመክር ልጅ እኔም በግል አስተያየቴ ተሸውዳ ለሱ በዚህ መልኩ እንትን ትላለች ብዬ አላስብም። በእርግጥ ማንም ሰው ዞሮ ዞሮ ትዳር መያዙ ፍቅረኛ መያዙ አይቀርም። ልክ እንደ ማንኛውም ሰው እሷን ፍቅረኛ እንዳላት ተናግራለች ማለት ነው። ቤተሰቦቻችን፣ ከዛ ውጭ ግን የሚባለው ነገር ቀለበት ገዝታ ተንበርክኮ እንዲለምናት ጠይቃው እምቢ አላት የተባለው በፍጹም ውሸት እንደሆነ፣ ከዛ ሲቀጥል ደግሞ ሃይማኖቷንም ቀይራ ሙስሊም ሆናለች ብሎ ተናግሮ ነበረ። እሱም ውሸት እንደሆነ ተናግራለች ማለት ነው። እንደውም ከመግቢያ በፊት እንዳሳየኋቸው መስቀሏን ሁሉ አውጥታ ነው ያሳየችው። እኔ ሙስሊምም አልሆንኩም ሃይማኖትንም አልቀየርኩም ብላ ተናግራለች ማለት ነው። በእርግጥ ጎረቤቶቿ፣ አካባቢዎቿ ሙስሊሞች ስላሉ ሙስሊሞችን በጣም እንደምትወድ እንደምታከብር፣ የእነሱን እንጀራ እየበላች አብራ እየተጫወተች እንዳደገች እና እንደምታከብር እንደምትወድ ተናግራለች። ከዛ ውጭ ግን ሃይማኖቷን እንዳልቀየረች ነው የተናገረችው።
እና ለምለም የተንቢ ብዙ እቅድ አላት ወደፊት ብዙ ነገር የመስራት ህልም አላት አንክራ እየሰራች እንደሆነ ነው እኛም አይተናል እንደውም በጣም በሚገርም ሁኔታ አገር ቤት ከሄደች በኋላ በጣም ደስ የሚሉ ብዙ ስራዎችን እየሰራች ነው የተንቢን በውጭ አረብ ሀገር ያለች ብዙዎቻችን የምናስባት ቁም ነገር የማታቀበር የምትመስለኝ እኔ በግሌ ምክንያቱም ብዙ ጊዜ አንዳንድ ነገሮች ከምታወራቸው ከምትናገራቸው ነገሮች ተነስቼ ብዙ የዚህ ግን ያክል በጣም ጠንካራና ጎበዝ ልጅ እንደሆነች አላቅም ነበር ነገር ግን አገር ቤት ከተመለሰች በኋላ የምታደርጋቸው ነገሮች በሙሉ በጣም ደስ ይላሉ በጣም ነው የገረመኝ እና አሁን ገበያ ላይ እንኳን በቀደም ሄዳ እናቶችን አጎንብሳ ምርቃት ስትቀበል እጃቸውን እየሳመች በጣም በጣም ደስ ይላል እንደገና አሁን ወርዳ ጠንክራ እየሰራች ነው 9 አመት አረብ ሀገር ኖራ ግን እዛ ተመለሳ ስትሰራ ምንም በቃ እዛው የነበረች ነው የምትመስለው ምንም አልከበዳትም አልተቸገረችም ጠንክራ እየሰራች ነው ስለዚህ አሁንም አላማዋ ጠንክራ መስራትና ህይወቷን መለወጥ ቤተሰቦቿን መለወጥ እንጂ ከዛ ውጪ ቤተሰቦቿን አንገት ማስደፋት እናት አባቶቿን አንገት ማስደፋት አትፈልግም እንደማንኛውም ሽማግሌ ተልኮ በስነ ስርዓት ፍቅረኛዋም የሚያገባት ከሆነ በዛ መልኩ ነው እሱንም ለዛውም አይታው በደንብ ከተጠናኑ በኋላ በደንብ ካወቀችው በኋላና ከተማመነችበት በዛ መልኩ ቤተሰቦቿን አንገት ሳታስደፋ ህግና ስርዓትን በጠበቀ መልኩ እንጂ እሱ እንዳለው በዚህ መልኩ በጭራሽ አላደረገውም ብላለች እንደውም ወርቅ ገዛች ለተባለው ነገር በተደጋጋሚ ወርቅ ገዛ ያለው የኔ ወርቅ እንድገዛ እሱንስ የምጠይቀው ምንድነው ብላለች ወነቷን ነው ብዙ ጊዜ ወርቅ ትገዛ ነበር የወርቅ ችግር እንደሌለባት ተናግራለች ማለት ነው ከዛው እጪ እንግዲህ እሱ ምናልባት እኔ እንደሚመስለኝ ውቅና ለማግኘት ይመስለኛል አሁን እሷ በጣም ብዙ ተከታይ አላት ስለዚህ ሆነ ነገር ተናግሮ ከሷ ውቅናን ለማግኘት እየተጠቀመበት ዘዴ ነው የሚመስለኝ ነገር ግን ስለሷ መጥፎ ነገር አውርቶ ውቅናን ለማግኘት ከመሞከር ብዙ ጥሩ ነገሮች አሁን እየሰራቻቸው ያሉትን ጥሩ ነገሮች ይያወራ ውቅና ማግኘት ይችል ነበር እሱ ምናልባት አንዳንዴ ደግሞ ስለሷ መጥፎ ነገር አውርቶም ከተሳካለት የሷንም ተከታዮች ለማባረር ወይንም ተከታዮቿን እንድታጣም አስቦ ሊሆን ይችላል እንግዲህ እሱ ነው የሚያቀው ለምን እንደዚህ በውሸት እንደዚህ አይነት ነገሮችን እንደተናገረ ራሱና ራሱ ነው የሚያቀው ነገር ግን የተናገራቸው ነገሮች በሙሉ ውሸት ናቸው ማለት ነው ሃይማኖቷን ማልቀየረችም እንደገና ደግሞ ቀለበት ገስታ ፍቅረኛዋ አየርፖርት ድረስ መጥቶ ተንበርክኮ ታገብኛለሽ ወይ እንዲጠይቃትም እንደዚህ አይነት ነገር በጭራሽ እንዳላደረገች ተናግራለች ማለት ነው እና ቤተሰቦቻችን አሁን እሷ ባለችው መሰረት ፍቅረኛ እንዳላት አልካደችም ፍቅረኛዋ ደግሞ ኢትዮጵያ አይደለም ውጭ ሀገር ነው ማለት ነውና ለምን ይሄንን ነገር እንዳለ እንግዲህ እሱ ነው የሚያቀው ከዚህ ውጪ እሷ በጣም ብዙ ነገር አላት እዛ ሀገር ቤት ለምሳሌ በውጭ ዓለም ያሉ ሰዎች ቤተሰቦቻቸውን እናት አባት ወይንም ሌላ ዘመድም ሊሆን ይችላል ሰርፕራይዝ እንዲደረግላቸው የሚፈልጉ ሰዎች ብር በሷ በኩል ልከው በድንገት ሰርፕራይዝ የማድረግ ስራ እየጀመረች እንደሆነ አሁን በተለያየ ቦታ ያንን ስራ እንደጀመረች ባለፈው እንግዲህ ገበያ ላይ ሄዳ ያንን ነገር ያደረገችው ከውጭ ሀገር በተላከላት ብር ነው ከዛ ተጨማሪም እንግዲህ ዘይቱና ጋር ሄዳ እሷንም እንደዚሁ በጣም ደስ በሚል ሁኔታ ከውጭ ሀገር በሷ በኩል የተላከላትን ብር አንድ በአንድ እየቆጠረች አስረክባለች በርግጥ የሆነ የገጠማት ችግር እንዳለ ተናግራለች ያንን ችግር ሰሞኑን በደንብ አድርጌ ሁሉን ነገር ነግራችኋለሁ ትንሽ አበሳይቶኛል ችግሩ ብላለች ችግሩን እስከምትነግረን ድረስ ግን እስካሁን በቃ እኛ እንዳየነው ያሳየችን ቪዲዮ የተሰጣትን ብር በሷ በኩል እንዲደርሳት ለዘይቱና የተሰጣትን ብር ሙሉ በሙሉ እየቆጠረች ስታስረክብ ነበርና በጣም ደስ የሚል እኔ ከየተንቢን ከጠበቅኳት በላይ በጣም ታማኝና ጠንካራ ሆና ነው ያገኘኋትና በጣም ደስ ይላል ቀጥይበት ለማለት ነው የምፈልገው ወንድማችን ደግሞ እንደዚህ ስም በማጥፋት ውቅናን ለማግኘት ከመትሞከር ጥሩ ነገሯን አሁን ጥሩ ነገር እየሰራች ስለሆነ ጥሩ ነገሯን መጥፎ ነገር ከተሳሳተች እንደዚህ ተሳስተሻል ማለት ችግር የለውም ግን ዝም ብሎ ፈጥሮ ምንም ነገር ሳይኖር ደግሞ አንድን ሰው መወንጀል ጥሩ አይመስለኝምና እንደዚህ አይነት ነገር አግባብ አይደለም ላንተም ጥሩ አይደለምና በጥሩ ነገር ብትሄድ ጥሩ ነው ለማለት ፈልጋለሁ መጨረሻ ቤተሰቦቻችን እንግዲህ ለዛሬ ጀላችሁ የመጣሁት ይሄንን ነበር
ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልን። የትኛውም አይነት ሐሳብ አስተያየት ካላችሁ በኮሜንት መስጫ ላይ ታስቀምጡልን፣ በደስታ እንቀበላለን። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ባይ ባይ።